اسم الاب والولد والمنفس القدوس وهذا املاك امين. ዲያም ሀበረ ቅዱሳን ዝግጅት እድምተኞች እንደምሰምታችኋል በቸርነት የተጠበቀን ያባቶቻችን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር አምላክ ቅዱስ ፈቃድ ሳምንታዊ ዝግጅታችንን ካምሳት ጀምረን እናስደምጣችኋለን። ሚያዚያ 1 ቀን 2003 ዓ.ም ተመረጥ እንደሚታወቀው ያብይ ጾም ላይ እንገኛለን። እግዚአብሔር ፈቅዶ 7ኛው ሳምንት ላይ ደርሰናል። ይህም ሳምንት ኒቆዲሞስ በመባል ይታወቃል። ይህም ኒቆዲሞስ የተባለ ያይሁድ አለቃ ወይም መምህር በሌሊት ወደ ጌታችን ኢየሱስ ክርስቶስ እየመጣ ይማር እንደነበር የሚታሰብበት ሳምንት ነው። ከፈሪሳውያን ወገን የሚሆን ኒቆዲሞስ የሚባል ያይሁድ አለቃቸው አንድ ሰው ነበር። ያይሁድ አለቅነቱም ትምህርት ተምሯልና በትምህርቱ ሲመት ተቀብሏልና በሹመቱ ባለጸጋ ነበርና በባለጸጋነቱ ባይሁድ ዘንድ ታዋቂና የከበረ ሰው መሆኑን ያሳያል። በሌሊት ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ እየመጣ ይማር ነበር። ሌሊት እየመጣ የሚማርበት በተለያየ ምክንያት ነበር። እርሱ ያይሁድ መምህር በመሆኑ ለካስ ከዛሬ ሳይማር መምህር ሲባል ኑሯል እንዳይሉት ብሎ ፈርቶ
ሌላው ያይሁድ በክርስቶስ ያመነ ሰው ከሙክራብ ይባረር ብለው ስለነበረ ስለፈራ በበጎም ጎን ሲታይ ቀን በአይሁድ ስራ ላይ ተጠምዶ ስለሚውል ትርፍ ጊዜውን ከረፍቱ ከፍሎ ለመጠቀምና በተጨማሪም የቀን ልቦና ባካና ነውና ለሊት አሳብ በሚሰበሰብበት ትምህርት በሚረዳበት ጊዜ ለመማር በሌሊት ይመጣ ነበር። ጌታችን ኢየሱስ ክርስቶስን መምህር ልታስተምር ከእግዚአብሔር ዘንድ እንደመጣ እናውቃለን። እግዚአብሔር ከርሱ ጋር ከሆነ በቀር አንተ የምታደርገውን ታምራት ሊያደርግ የሚችል የለምና በማለት ኒቆዲሞስ ተናገረ። ጌታችንም መልሶ እውነት እውነት እልሃለሁ ዳግመኛ ያልተወለደ የእግዚአብሔርን መንግስት አያይም በማለት መለሰለት። ዮሐንስ ወንጌል ምዕራፍ 3 ቁጥር 3። ኒቆዲሞስም ሰው ካደገ በኋላ ዳግመኛ መወለድ እንደምን ይችላል በማለት ጥያቄውን አስከተለ። አምላካችን ኢየሱስ ክርስቶስም ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም በማለት የሰው ልጅ ለመዳን መጠበቅ ግድ እንደሚለው አጥብቆ አሳስቦታል። ቤተክርስቲያናችንም በዚህ ሰንበት የምትፈጽመውን ሥርዓት አምልኮ በንባብና በዜማ እንደሚከተለው እናስደምጣችኋለን። እንደምን ሰነበታችሁ አድማጮቻችን? ይህ በየሳምንቱ እሁድ በቤተክርስቲያን በንባብና በዜማ የሚደርሰውን የአምልኮ ሥርዓት የምናሰማበት ክፍለ ጊዜ ነው። ቅዱስ ያሬድ ለዚህ ሳምንት ያዘጋጀው መዝሙር ሆረ ሀቤሁ ወደርሱ ሄዶ ይባላል። ይህንን መዝሙር መምህር ተክሌ ሲራክ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የድጓና ያቋቋም መምህር በንባብና በዜማ እንዲህ ያሰሙናል። ሃሌሉያ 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 ሆረ ሀቤሁ ዘስሙ ኒቆዲሞስ ወይቤሮ ለኢየሱስ ረቢ ሊቅ ንህነን አምን ብከ ከመናህል አብ መጻይከ ከመትኩን መምህረ እጓለ አንበሳ ሰከብከ ወኖምከ አንስአኒ በትንሣኤከ ሃሌሉያ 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 ሆረ ሀቤሁ ዘስሙ ኒቆዲሞስ ወይቤሎ ለኢየሱስ ربي ليك نهنا من بك كما امهاباب ما تعيك كما تكون ممهرا እጓለ አንበሳ ሰከብከ ወኖምከ አንስ አኒ በትንሣኤከ። ትርጉሙም ስሙ ኒቆዲሞስ የሚባል ሰው ወደ ኢየሱስ ሄዶ ኢየሱስን ታላቅ መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እኛ እናምናለን። አንተ የአንበሳ ደቦል ክርስቶስ እንደ አንበሳ ሸምቀህ ትነሳለህ፣ በመነሳትህ አንሳኝ አለው ማለት ነው። በለቱ በቅዳሴ መሃል የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 7 ከቁጥር 1 እስከ 12 የመጀመሪያይቱ የሐዋርያው የቅዱስ ዮሐንስ መልእክት ምዕራፍ 4 ከቁጥር 18 እስከ ፍጻሜ የሐዋርያት ሥራ ምዕራፍ 5 ከቁጥር 34 እስከ ፍጻሜ ይነበባሉ። የለቱን ምስባክ በንባብና በዜማ ደግሞ መምህር በአማን አድምኡ እንዲህ ያቀርቡልናል። ሐወጽከኒ ሌሊተ ወፈተንኮ ለልቤ አመከርከኒ ወይተረክበ አመፃ በላዕሌየ ከመይንብብ አፉየ ግብረ እጓለ መሕያው። ሐወጽከኒ ሌሊተ ወፈተንኮ
كركني ويترك عمصا بلا علي كما ترجمهم بليلتم غوبينيهن لبينم فتنهو فتنهن عمس أم ألتقن يبدنيم يسون سرا آفي ندايل ناكر مالتنو مزمور أسرات الدست كوكتر صوص በቅዳሴ መሃል ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 12 ይነበባል። እንዲሁም በለቱ ቅዳሴ ግዝእትነ ይቀደሳል። በሚቀጥለው ሳምንት እስከምንገናኝ መልካም ሳምንት። ቤተክርስቲያናችንን በተፈጸመው ስርዓተ አምልኮ ቀደም ሲል አስደምጣችሁ ናቸዋል። ወደ ሌሎች ዝግጅቶቻችን سنአልፍ የተመርታ ሃይማኖት ዝግጅታችንን አስቀድማለን። ስርዓተ ቅዳሴን በተመለከተ ያዘውን ዝግጅት ለዛሬ 6ኛውን ክፍል ነው የምናቀርበው። በማስከተልም የክርስቲያናዊ ህይወት አምዳችን አገልግሎትን በተመለከተ እንዴት ማገልገል እንዳለብን ካለፈው ሳምንት የቀጠለ ዝግጅቱን ይዞልን ይቀርብና የህፃናት አምድ ዝግጅታችንን እናስከትላለን። እንደተለመደው ወላጆች ህፃናቱ ዝግጅቱን እንዲከታተሉ አድርጉ። ከህፃናት አምዳችን በኋላ ደግሞ ጾምና ፈተናው በሚል አጠር ያለች መጣጥፍ ተኖረናለች። እንዲሁም የጥያቄ አለኝ አምዳችንና የትንሳኤ ገስ አምዳችን ችንም የዛሬው የዝግጅታችን አካል ናቸው። እንግዲህ በስልክም ሆነ በድረገጽ የምትከታተሉ አድማጮቻችን መልካም ቆይታ እየተመኘን ወደ ትምህርት ሃይማኖትና ክርስቲያናዊ ህይወት አምዳችን እናልፋለን። እንደምን ሰነበታችሁ አድማጮቻችን? ይህ የትምህርት ሃይማኖት መርሃ ግብር ነው። እንደምታስታውሱት የቅዳሴን ስርዓት አስመልክተን ለተከታታይ ሳምንታት ስናቀርብ ቆይታችን ይታወሳል። ዛሬም ቀሳውስት እጆቻችሁን አንሱ ከሚለው የቅዳሴ ክፍል ጀምረን ይዘንላችሁ ቀርበናል። አብራችሁን በመቆየት እንድታደምጡን እንጋብዛለን። ዲያቆኑ እንዲህ በማለት ያውጃል። አንስ ቀሳውስት እጆቻችሁን አንሱ ማለት ነው። በዚህ ጊዜ በጸሎተ ሐሙስ አምሳል ህብስቱን አንስቶ ባርካል። ወይኑንም እንዲሁ። ከዚህ በኋላ ይህን ለመታሰቢያ አድርጉት አላቸው ያለውን ይዘው ምእመናን እንዲህ በማለት ይመልሳሉ። ነዚያኑ ሞተጋ እግዚኦ ወተንሳዬ ከቅድስተ ናምን እርገተከ ወዳግመ ምዛዘከ ንሴብሃከ ወንታመነከ ንስለከ ወናስተበቅከ እግዚእነ ወአምላክነ። ስርዓተ ቅዳሴ የጌታችን የሞቱ የትንሣኤውና የእርገቱ እንዲሁም የዳግም ምጽአቱ መታሰቢያ ነው። ይህም በተራ ማስታወስ ሳይሆን በተግባራዊ መንገድ የሞቱን የትንሳኤውን የእርገቱንና የዳግም ምጽአቱን ምስጢር የምንቀበልበት ስለሆነ ነው። ከዚህ በኋላ በብዙዎቹ ቅዳሴዎች መንፈስ ቅዱስ ይወርድ ዘንድ ካህኑ ለብቻው የሚጸልያቸው ጸሎቶች ሲኖሩ፣ በሁሉም ያለው ግን ካህኑ እየመራ ምእመናን እየተከተሉ የሚያቀርቡት ጸሎት ነው። ይህም እንዲህ ነው። ይካ
በእነዚህ ጸሎቶች ካህኑና ምእመኑ በአጠቃላይ መንፈስ ቅዱስ አንድ ያደርጋቸው ዘንድ አንድ ለሆኑት ለነርሱም ህብስቱንና ወይኑን የክርስቶስ ሥጋና ደም አድርጎ ይሰጣቸው ዘንድ ይጸልያሉ። በዚህ ጸሎትም የህብስቱና የወይኑ ወደ ክርስቶስ ሥጋና ደም የመለወጥ ምስጢር ይፈጸማል። ከቅዳሴ የመጀመሪያው ክፍል ጀምሮ ያሉት ጸሎቶች ለሥጋው ደሙ መለወጥ አስፈላጊ ሲሆኑ፣ ይህ እርገት የሚፈጸመው ግን በመንፈስ ቅዱስ ነው። ከዚህ በኋላ ደግሞ ያለው ክፍል ጸሎተ ፈትቶ ይባላል። ከዚህ በኋላ ካህናት ይጸልያሉ። ቀጥሎም ዲያቆኑ ጸልዩ ይላል። አቡነ ዘበሰማያት እስከ ኃይል ወስብሐት በአንድነት ይላሉ። ይህም ጌታችን በመስቀል ላይ ሆኖ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ጸልዮ ስለነበር የዚያ ምሳሌ ነው። ጌታችን በመስቀል ላይ ራሱን እየሰዋ አባት ሆይ ብሎ እንደጸለየ፣ ክርስቲያኖችም የጌታ ሥጋና ደም በመሠዊያው ላይ በሚፈተትበት ሰዓት አባታችን ሆይ ብለን እንጸልያለን። ከዚህ በኋላ ንፍቅ ካህኑና ዲያቆኑ የሚከተለውን ዜማ ያዜማሉ። ሰራዊተ መላእክቲሁ ለመድኃኔ ዓለም የጋውሙ ቅድሜሁ ለመድኃኔ ዓለም ወይኬልልዎ ለመድኃኔ ዓለም መድኃኔ ዓለም
ونفسك قد ما قصو لما داني عالم بامينا زياهو لغرز دوزن غني بسوستنياو هاواريات تلهو عصرو كهانو نادياكونو يهن بميلوبت ساعت مغارجاو يزغال يهم جيتا بمسكال لاي بنبربت ساعت صحاي مچلموان چرقا دم مهونوان ياملكتال كهانونا حزبو يميازيموت يزيما بمسوياو لاي يالو كبور سغانا قدوس دمون ملائكت لمايت يميمنيوت በዚህ ሰዓት በፊቱ ቆመው የሚሰግዱለት መሆኑን ይገልጣል። ክብራን አድማጮች ለዛሬ ያዘጋጀነው እስከዚህ ድረስ ነበር። በሚቀጥለው ጊዜ ቀጣዩን የቅዳሴ ክፍል አዘጋጅተን እንቀርባለን። እስከዚያው ቸር ያሰንብተን። ሰነበታችሁ ውድ አድማጮቻችን ባለፈው ሳምንት መርሃ ግብራችን ስለ አገልግሎትና ስለ አገልጋይ ምንነት እግዚአብሔር አገልጋዮችን እንዴት እንደሚጠራ ተነጋግረናል። እኛም ደግሞ ለአገልግሎት ጥሪው እነሆኝ እኔን ላከኝ እንድንለው መልእክታችንን አስተላልፈናል። በዛሬው መርሃ ግብራችን ደግሞ የምናገለግልበትን ምክንያት እንነጋገራለን። እናንተን አድማጮቻችንን ግን ከወዲሁ አንድ ነገር ማስገንዘብ ወደድን። ምንድነው የምታስገነዝቡን አላችሁን? መልካም ባለፈው ሳምንት አገልግሎትን በሰፊው ነው የተመለከትነው። ከዛሬ ጀምሮ በሚኖርን ተከታታይ መርሃ ግብር ግን ምንነጋገረው የሰሙትን ያዩትን የቀመሱትን የእግዚአብሔርን ቸርነት መመስከር ያወቁትን መንፈሳዊ ወቀት ላላወቁ ማሳወቅ የጠፉትን ፈልጎ ለድህነት ማብቃት በሃይማኖትም እንዲጸኑ ማድረግ በተመለከተ ይሆናል። እንድትከታተሉን እየጋበዝን ወደ ዛሬው ርዕሰ ጉዳያችን እናምራ። ለመሆኑ የምናገለግለው ለምንድነው? ስለሌሎች መዳንስ ለምን መትካት አስፈልገን? በቅድሚያ የምናነሳው የአገልግሎታችን ምክንያት ፍቅር ነው። በመጽሐፍ እንደተገለጠው ተዛዛት ሁሉ እግዚአብሔር አምላክን በፍጹም ልብህ በፍጹም ኃይልህ በፍጹም ሐሳብህ ውደድና ባልንጀራህን እንደራስህ ውደድ በሚሉት ሁለት ታላላቅ የፍቅር ህግጋት ጸንተዋል። ለመሆኑ ፍቅርን ያለ ተግባር ማሰብ እንችል ይሆን? ፍቅር በልብ ብቻ የሚታሰብ አይደለም በተግባርም የሚገለጥ እንጂ። ሐዋርያው ቅዱስ ዮሐንስም ልጆቼ ሆይ በመግባርና በእውነት እንጂ በቃልና ባንደበት አንፋቀር ብሏል። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 18 ሰዎች ሁሉ ይድኑ ዘንድ የእግዚአብሔር ፍቃድ ነው። እንደ ወንጌል ማህበርተኛነታችን ደግሞ ለሰዎች ያለንን ፍቅር የእግዚአብሔርን ቃል በመመስከር ልንወጣ ያስፈልገናል። የቤተክርስቲያን ሐዋርያ ተልእኮም ይሄ ነው። ስለሆነም እግዚአብሔር እኛን እንደወደደን ኃጢአታችንንም ይቅር እንዳለን ሁሉ እኛም ለወገኖቻችን እግዚአብሔር ቸር እንደሆነ ቀመሱ እዩም ብለን እንመሰክር ያስፈልገናል። በክርስትና ስለራስ ብቻ ማሰብ ቦታ የለውም። ምንም እንኳን በመንፈሳዊ ህይወታችን ጠንካሮች ብንሆንም ከፍቅር የተነሳ የሌላው ጉዳይ የማያሳስበን ከሆን ተጋድሏችን ከንቱ ነው። ይህንንም ማስመልክቶ አንድ ጸሐፊ እንዲህ ብለዋል። ክርስትና እኔ በቅቻለሁ፣ ይህን ያህል ጾም እችላለሁ፣ ይህን ያህል ቀኖና እችላለሁ፣ ስለዚህ ሌላውም እንደኔ ይሸከም ማለት ሳይሆን የራስን አለማና ጥንካሬ ሳይስተጓጉሉ ነገር ግን የሌላውን ድካም መረዳትና መሸከም ነው። የሰዎችን ድካም የማይረዳ ሰው ክርስትና ያልገባው አጉል አርበኛ ነው። ነብዩ ኤርሚያስ በኃጢአት ተወግተው ስለሚኖሩ ወገኖቹ ያለቀስ ዘንድ አይኑ የእንባ ምንጭ ይሆን ዘንድ ተመኝቷል። ሰቆቃወ ኤርሚያስ ምዕራፍ 3 ቁጥር 48 ሐዋርያው ቅዱስ ጳውሎስም እስራኤላውያን በክርስቶስ አለማመናቸው በጣም ስላሳዘነው በጊዜው ሁሉ ብዙ ሐዘን የማያቋርጥም ጭንቀት በልቤ አለ ብሏል።
ሮሜ ምዕራፍ 9 ቁጥር 2 ውድ አድማጮቻችን ለመሆኑ ለወንጌል እንደሚገባ ለማይኖሩ ቤተሰቦቻችን ጓደኞቻችንና የሥራ ባልደረቦቻችን እናዝንላችኋለን ስላላመኑ ሰዎችስ እንቆጫለን የምንጸልይላቸውና ለድህነታቸው የምንተጋላቸው በዚህም ለነርሱ ያለንን ፍቅር የምንገልጽላቸው ስናዝልናቸውና ስንቆጭላቸው ነው ሌላኛው የምናገለግልበት ምክንያት ደግሞ ክርስቶስን ለመምሰል ነው እርሱ እኔን ምሰሉ ብሎናል ስለራሱም እንዲህ ብሏል የሰው ልጅ ሊያገለግልና ነፍሱን ለብዙዎች በዛ ሊሰጥ እንጂ እንዲያገለግሉት አልመጣም የማርቆስ ወንጌል ምዕራፍ 10 ቁጥር 45 በአጭር ቁመትና በጠባብ ደረት ተወስኖ በስጋ በተገለጠበት ዘመን የሰው ልጅ ለማዳን አስተምሯል ነፍሱን አሳልፎ እስከመስጠትም ፍቅሩን ገልጿል ያደረጋቸው ነገሮች ሁሉ ሰው ለማዳን የተደረጉ ናቸው ለእኛም ምሳሌውን ትቶልን ሄዷል ታዲያ እንዴት እርሱልን መስሎን እንችላለን ይህንን ጥያቄ ሐዋርያው ቅዱስ ጳውሎስ እንዲህ መልሶታል እኛም ኃይለኞች ይሆንን የደካሞችን ድካም እንድንሸከም ራሳችንንም ደስ እንዳናሰኝ ይገባናል እያንዳንዳችን እንድናነጸው እርሱን ለመጥቀም ባልንጀራችንን ደስ እናሰኝ ክርስቶስ ራሱን ደስ አላሰኘምና የሮሜ መልእክት ምዕራፍ 15 ከቁጥር 1 እስከ 2 አምላካችንና መድኃኒታችን ኢየሱስ ክርስቶስ እኛን ስለማዳን መከራን ተቀብሏል እኛም ባለንጀራ የተባለን የሰውን ዘር ሁሉ ወደ ድህነት ለመመለስና ለማነጽ በመትጋት ከዚህ መከራ ልንካፈል ይገባናል። ለመሆኑ ስለሌሎች ድህነት መትጋት ክርስቲያናዊ ግዴታችንስ አይደል እንዴ? ልክ ብለሃል። ምንም እንኳን ቤተክርስቲያናችን ለዚህ ተግባርና ተልእኮ የምትመድባቸው መምህራን ቢኖሩም ምዕመናንም በየችሎታቸው ለዚህ መትጋት ይጠበቅባቸዋል። በዮሐንስ ወንጌል ምዕራፍ 4 ላይ ታሪኳ የተገለጸው ሳምራዊቷ ሴት በከተማዋ ለሚኖሩ ሰዎች ስለ ክርስቶስ በመመስከር እንዲያምኑ አድርጋለች። በቀዳሜ ሰማዕት ቅዱስ እስጢፋኖስ መከራና ረፍት ምክንያት የተበተኑ ክርስቲያኖችም ቃሉን እየሰበኩ እንደዞሩ ተጽፏል። የሐዋርያት ሥራ ምዕራፍ 8 ሐዋርያው ቅዱስ ጳውሎስም ከእናንተ ወገን የተሳሳተ ሰው ቢኖር በመንፈስ ቅዱስ የጸናችሁ እናንተ እንዳትሳሳቱ ለራሳችሁ እየተጠበቃችሁ እንደዚህ ያለውን ሰው ቅንነት ባለው ልቡና አጽኑት ከእናንተ ያንዳንዱ የባልንጀራውን ሸክም ይሸከም በዚህም የክርስቶስን ሕግ ትፈጽማላችሁ በማለት ስለ ባልንጀራችን መዳን መትጋት አስፈላጊ እንደሆነ አስገንዝቦናል የገላትያ መልእክት ምዕራፍ 6 ቁጥር 1 ያላመኑትን የማስተማር ያመኑትን የማጠንከር አምነው አረማዊ ጠባይ የወረሳቸውን የማነጽና እንዲሁም አምነው በመግባር የጸኑትን የመጠበቅ ሐዋርያዊ ተልእኮ ደረጃ ቢኖርም የማንኛውም ክርስቲያን ግዴታ ነው። እግዚአብሔርም እንድናገለግለው ሲያዘን ዝም ብሎ አይደለም እንደያቅማችን ጸጋውንም ሰጥቶ ነው እንጂ ሐዋርያው ቅዱስ ጳውሎስ ለሁሉ ጌታ ይረዳ በየእድሉ እንደሚገባውና እንደሚጠቅመው ለእያንዳንዱ በግልጽ ይሰጣዋል ብሏል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 ለእግዚአብሔር ምሳሌ ሆኖ በማቴዎስ ወንጌል ምዕራፍ 25 ቁጥር 14 እስከ 30 የምናገኘው ጌታም ለአገልጋዮቹ መክሊት የሰጣቸው እንደየችሎታቸው ነው። ለአንዱ 5 ለአንዱ 2 ለአንዱ ደግሞ 1 ሁለቱ በተሰጣቸው መክሊት ወርደው ሰርተው እጥፍ አድርገው ለጌታቸው አስረክበዋል። ሶስተኛውና አንድ መክሊት የተሰጣው አገልጋይ ግን የተሰጠውን ቀብሮ ጌታው ሲመጣ የቀበረውን ሰጠው። ስንፍናውንም እንዲህ በማለት ሊሸፍን ሞከረ። አቤቱ አንተ ካልዘራህበት የምትታጭድ ካልበተንህበትም የምትሰበስብ ጨካኝ ሰው እንደሆነ አውቃለሁ። ስለፈራሁም ሄድሁና መክሊትህን በምድር ውስጥ ቀበረሁ። እንግዲህ እነሆ መክሊትህ። ጌታውም እንዲህ አለው፣ ገንዘቤን ለለዋጮች መስጠት በተገባህ ነበር። እኔም ራሴ መጥቼ ገንዘቤን ከትርፉ ጋር በወሰድሁ ነበር። ስለዚህ የወንጌል ቃል በረከቱ ይደርብንና ቅዱስ ዮሐንስ አፈወርቅ የተናገረውን እስኪ እንመልከት። ወንድማችንን መርሳት ቀላልና ተራ በደል አይደለም፣ ከባድ ቅጣትን የሚያስከትል ነው እንጂ። መክሊቱን የቀበረው ሰው ሁኔታ ይህንን ያረጋግጥልናል። ይህ ሰው በራሱ ሕይወት አልተነቀፈም፣ ምክንያቱም ስለተቀበለው አንድ መክሊት አልተወቀሰም። የተሰጠውን መክሊት እንዳለ ሳያበላሽ አስረክቧልና። ነገር ግን የተሰጠውን በአግባቡ ተጠቅሞ ስራ ላይ ባለመዋሉና ባለማትረፉ በጌታው ተቀጣ።
ከዚህ በመቀጠልም እንዲህ ብሏል። ከዚህ የምንረዳው ምንም እንኳን ራሳችን ቅኖችና እንደሚገባ በአግባቡ የምንኖር ብንሆንና ቅዱስ ቃሉን ለመስማት ጥልቅ የሆነ ፍቅር ቢኖረን እንኳ ለመዳናችን ይህ ብቻ አይበቃንም። የተሰጠን መክሊት ሊበረክት ይገባዋልና መክሊታችን የሚበዛውም ከራሳችን ድህነት ጋር ለሌሎች ድህነት የሚሆን የሚቻለንን ነገር ስናደርግ ነው። በምሳሌ የተነገረው ሰው እነሆ መክሊት አለልህ ማለቱ ራሱን ከጌታው ቁጣና ቅጣት ሊያድነው አልቻለምና ገንዘቤን ለለዋጮች አደራ ልትሰጠው ይገባህ ነበር ተባለ እንጂ። ይህም ብቻ አይደለም። ሊቁ ቅዱስ ዮሐንስ አፈወርቅ በተሰጠን መክሊት እንድናገለግል የጠራን የእግዚአብሔር ትእዛዝ እንዴት ቀላል እንደሆነ እንድንመለከት ውብና ልብ በሚነኩ ቃላት ይለምነናል። እንዲህ ይላል፣ ገንዘብ የሚያበድሩ ሰዎች ተበዳሪው ለማንም የሚያበድረው ምንም ይስራበት የሚፈልጉት የተዋዋሉትን ወለድ ማግኘታቸውን ብቻ ነው። ተበዳሪው እንዳሰበው ማትረፍ ባይችል ይህ ለአበዳሪዎቹ ጉዳያቸው አይደለም። ያስያዘውን ሀብት ንብረትም ቢሆን ሸጦ እንዲከፍል ያደርጉታል እንጂ። እግዚአብሔር ግን እንዳያደርግም ከኛ የሚፈልገው ለለዋጮች አደራ እንድንሰጥ ብቻ ነው። ከዚያ በኋላ ለሚከሰተው ማለትም ለትርፉ መጠን ገንዘቡ አደራ የተሰጣቸው ስለመመለስ አለመመለሳቸው ጉዳይ የኛ ኃላፊነት አይደለም። ስለዚህም እናንተን የምጠይቃችሁ አደራ ስለመስጠት እንጂ ስለትርፉ መጠን አይደለም ማለት። ከዚህ የቀለለ ኃላፊነት ምን አለ? ሆኖም ያ አገልጋይ ጌታውን ጽኑና ጨካኝ አለው። ሰነፎችና ውለታቢሶች እንዲናቸውና ሁልጊዜ የራሳቸውን ስተትና ድካም በጌታቸው ማሳበብ ይወዳሉ። ስለዚህም የሰው ልቅሱና ጥርስ ማፋጨት ወዳለባት ወደ ውጪ ወዳለው ጨለማ ተጣለ። እኛም ይህ ቅጣት እንዳያገኘን ቢቀበሉትም ባይቀበሉትም በወንድሞቻችን ልቦና የምንችለውን ያህል ምክርና የእግዚአብሔር ቃል እናስቀምጥ። ውድ አድማጮቻችን የዛሬውን መርሃ ግብራችንን ወደ ማጠቃለል እያመራን ነው። የምናገለግልባቸው ምክንያቶች እነዚህ ብቻ ናቸው ማለት የምናገለግለው ለእግዚአብሔርና ለሰው ያለንን ፍቅር በተግባር ለመግለጽ ክርስቶስን ለመምሰልና ክርስቲያናዊ ግዴታችን ስለሆነ ብቻ ነው? አይ አይደለም። እንደ እግዚአብሔር ፈቃድ ሌሎች ምክንያቶችን ይዘን በሚቀጥለው መርሃ ግብራችን እንገናኛለን። ውድ አድማጮቻችን መቼም ከእናንተ መካከል ምንም መስራት አልችልም የሚል አይኖርም ብለን እናምናለን። መንፈሰ እግዚአብሔር ለእያንዳንዱ እንደ አቅሙ ጸጋ ሰጥቷልና እንደ ቃየንም እኔ ወንድሜ ጠባቂ ነኝን ብለን ቸል እንደማንልም ተስፋ እናደርጋለን። እናም ስለ ወገኖቻችን ድህነት ለመትጋት አሁን እንነሳ። መልካም ሳምንት። የማህበረ ቅዱሳን ዝግጅት ነው። ላስተያየታችሁ በ2025969885 ደውሉልን። አሁን ደግሞ ወደ ህፃናት አምድ እናልፋለን። ወላጆች ልጆቹን ዝግጅቱ እንዲከታተሉ እንዳዘጋጃችኋቸው ተስፋ እናደርጋለን። ዝግጅቱ እንደሚከተለው ይቀርባል። እነሆ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ ልጆች? ደህና ናችሁ? ሳምንታዊውን የህፃናት ታይዋን ዝግጅታችንን አሁን ጀምረናል። ልጆች ዛሬም ለእናንተ የተለያዩ ዝግጅቶችን ይዘንላችሁ ቀርበናል። ዝግጅታችንን ከመጀመራችን በፊት ግን የአምላካችን እግዚአብሔርን መልካም ፈቃድ ለመጠየቅ ሁላችንም ከያለንበት ለጸሎት እንነሳ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመላኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በአሳብሽ ድንግል ነሽ፣
ባሽን ድንግልሽ ባሽናት እግዚአብሔር ናት ሰላም ታላንቺ ገባሽ ከሴቶች ልሰለይተሽ አንቺ ተባረክሽ ሸማጣሽ ፍሬ ተባረከ አጋሪ ተመላሽ ወይ ደስ ይበል እግዚአብሔር ካንቺ ጋር ነውንታ ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ቅድስና ምሕረት ለምኝልን ኃጢአታችንን ይሰርይልን ዘንድ ለዘላለሙ አሜን። ለአብ ለወልድ ለመንፈስ ቅዱስ ክብርና ምስጋና ይገባል ዛሬም ዘወትርም መቼም እስከ ዘላለሙ አሜን። የእመቤታችንን ጣዕሟን የቀመሱ አበው እንዲህ ብለው ሊያከብሯት ተነሱ። ልቡናሽ የዋህ ነው በቀልን የማያውቅ ክፋትን የማይወድ ኃጥኡን የማይንቅ ምልጃ ልማድሽ የሆነ ድንግል ለምኝልኝ እልሻለሁ። በልቤ ያለውን ሐዘን ታውቂያለሽ ሌላ ምን እነግርሻለሁ። በመጀመሪያ ዝግጅታችን አንድ ደብዳቤ ለእናንተ ተልኮላችኋል። የደብዳቤውን መልእክት በደንብ ተከታተሉ። አማናዊ ሲና የሰው ልጅ ሆይ ተስፋ ድንግል ሆይ አማላጅን በሞት ሳንገባ ይድረስ ለልጆች። እንደምን ሰነበታችሁ ልጆች? ደህና ናችሁ? በመጀመሪያ ራሴን ላስተዋውቃችሁ። ስሜ አርሴማ ዳዊት ይባላል። የምኖረው የኢትዮጵያ ዋና ከተማ በሆነችው በአዲስ አበባ ሲሆን የሶስተኛ ክፍል ተማሪ ነኝ። ከእናንተ ጋር በደብዳቤ መገናኘት ስለምፈልግም ይችን የመጀመሪያ ደብዳቤን ልኬያለሁ። ልጆች፣ አሁን ወቅቱ የአብይ ጾም ነው። እናንተ ትጾማላችሁ? እኔና ጓደኞቼ እንጾማለን። ከሰኞ እስከ አርብ ትምህርት ላይ ስለምንሆን ቅዳሴ የምናስቀድሰው ቅዳሜና እሁድ ነው። እናንተስ ታስቀድሳላችሁ? ቅዳሴ ምን እንደሆነ ታውቃላችሁ? ስታስቀድሱስ እንዴት ነው የምታስቀድሱት? ዛሬ ልጆች ስለ ቅዳሴና ቅዳሴ ስናስቀድስ ምን ማድረግ እንዳለብን አንድ የቤተ ክርስቲያን አባት የነገሩንን ነግራቸዋለሁ። ቅዳሴ ማለት ልጆች ልዩ ዜማ ያለው በህብረት የሚደርስ የጸሎት አይነት ነው። ይህ ጸሎት በቤተ ክርስቲያን ውስጥ የሚደርስ ጸሎት ነው። ጸሎቱ የሚደርሰው ካህናት፣ ዲያቆናትና ህዝቡ በመቀባበል ነው። ይህ ጸሎት በሚደርስበት ጊዜ የተለያዩ ስርዓቶች ይፈጸማሉ። ስርዓተ ቁርባን የሚፈጸመው በዚሁ የጸሎት ጊዜ ነው። ስርዓቱ ከተፈጸመ በኋላ አስቀዳሹ ህዝብ የቅዳሴ ስርዓት የተደረገበትን ጸበል ከጠጣና በካህኑ ከተባረከ በኋላ ወደ የቤታቸው ይሄዳሉ። ታዲያ ልጆች፣ እኛ ይህን ጸሎት ለማድረስ ወደ ቤተ ክርስቲያን ስንሄድ ልናደርጋቸው የሚገቡ ጥንቃቄዎች አሉ። ምን መሰላችሁ ልጆች? ቅዳሴ ልናስቀድስ ወደ ቤተ ክርስቲያን ስንሄድ ቅዳሴ ከመግባታቸው በፊት ወደ ቤተ ክርስቲያን መግባት ይገባናል። ከገባንም በኋላ ቅዳሴ ሳይፈጸም መውጣትም ሆነ በቤተ ክርስቲያን ውስጥ መዘዋወር፣ መሯሯጥ፣ የግል ወሬ ማውራት፣ መሳቅ፣ መጫወት አይፈቀድም። እንዲሁም ቅዳሴ ሳያልቅ የግል ጸሎት ማድረስም አይቻልም። ምክንያቱም ቅዳሴ ራሱ በህብረት የሚደርስ ጸሎት ስለሆነ የተጀመረን ጸሎት አቋርጦ ሌላ ጸሎት መጀመር ስለማይቻል ነው። ልጆች፣ የቅዳሴ ጸሎት ሲደርስ ሰማያት ይከፈታሉ። መላእክት ከሰማይ ወርደው በመሃላችን ይገኛሉ። የምናደርሰውን ጸሎት ወደ እግዚአብሔር ያደርሱልናል። ከእግዚአብሔርም በረከትን ወደኛ ያደርሳሉ። ታዲያኛ በዚህ የቅዳሴ ወቅት የምንሯሯጥና የምንጮት ከሆነ እነዚህ መላእክት ይቀጡናል። ስለዚህ መላእክት እኛን እንዳይቀጡንና ከእግዚአብሔር በረከት እንድናገኝ በቤተ ክርስቲያን ውስጥ ከገባን በኋላ በአንድ ቦታ ሆነን ስርዓቱን በደንብ እየተከታተልን ማስቀደስ ይገባናል። በሉ ልጆች፣ በሌላ ጊዜ በመልክላችሁ ደብዳቤ ደግሞ ሌላ ብዙ ነገር ነግራችኋለሁ። እናንተም ጻፉልኝ። እስከዚያው ደህና ሁኑ። ምእመናን ዘቦ ቤተ ክርስቲያን በጊዜ ቅዳሴ ወይ ሰማ መጻሕፍተ ቅዱሳተ ወይ ታገሰ። የመጨረሻ ዝግጅታችን የሚሆነው አባ ሰላማ በአብይ ጾም ውስጥ ካሉ ሳምንታት ውስጥ ሰባተኛው ሳምንት ስለሆነው ስለ ኒቆዲሞስ ለልጆች የሚነግሯቸውን ነው። በደንብ ተከታተሉ።
እንደምን ሰነበታችሁ ልጆች? ደህና ናችሁ? መልካም። ዛሬ እንደ እግዚአብሔር ፈቃድ የአብይ ጾም ሰባተኛ ሳምንት ላይ ደርሰናል። ይህ ሳምንት ኒቆዲሞስ ተብሎ ይጠራል። ልጆች፣ ኒቆዲሞስ የአይሁድ መምህር ነው። ይህ ፈሪሳዊ መምህር በሀብትም በስልጣንም በእውቀትም ከሌሎቹ ስለሚበልጥ የአይሁድ አለቃ ነበር። ኒቆዲሞስ ሁል ጊዜ ማታ ማታ ወደ ኢየሱስ ክርስቶስ እየመጣ ትምህርት ይማር ነበር። ለምን መሰላችሁ ልጆች ማታ ማታ እየመጣ የሚማረው? አንደኛ እሱ የአይሁድ መምህር ስለሆነ እንዴት መምህር ሆኖ ይማራል? ገና ትምህርቱን ሳይጨርስ ነው እንዴ የሚያስተምረን እንዳይሉትን። ሁለተኛውና ዋነኛው ምክንያት ግን ልጆች አይሁድ እንዲህ ብለው ነበር፣ ማንም ከኛ ወገን የሆነ የክርስቶስ ደቀ መዝሙርና ተማሪ ከሆነ ሀብት ንብረቱ ይወሰድበት፣ በእኛ ቤተ መቅደስ አይግባ፣ መሥዋዕትንም እንዳይሰዋ ስላሉ እሱ ደግሞ ሀብታም ስለሆነ ሀብቱን እንዳይወርሱበት ቤተ መቅደስ ከመግባት እንዳይከለክሉት መሥዋዕት አትሰዋ እንዳይሉት ስለፈራ ቀን ቀን ሳይሆን ማታ ማታ እየተደበቀ ክርስቶስ ጋር የሄደ ትምህርት ይማር ነበር። ክርስቶስም ስለ ጥምቀት፣ ስለ ትንሣኤ ሙታን ብዙ ብዙ አስተምሮታል። መጨረሻ ላይ ልጆች ክርስቶስን አይሁድ በመስቀል ሰቅለው ሲገሉት ከዮሴፍ ጋር ሥጋውን ከመስቀል ላይ አውርዶ የገነዘው ኒቆዲሞስ ነው። አያችሁ ልጆች፣ በወቅቱ አይሁድ ሰዎችን ወደ ክርስቶስ እየሄዳችሁ አትማሩ እያሉ ሲከለክሉ፣ ኒቆዲሞስ ግን እምቢ እማራለሁ ብሎ እየተደበቀ እየሄደ የእግዚአብሔርን ቃል ይማር ነበር። እናንተም ጓደኞቻችሁ ቤተ ክርስቲያን አትሂዱ፣ ቤተ ክርስቲያን አትሂዱ፣ የእግዚአብሔርን ቃል አትስሙ ቢሏችሁ እንቢ ብላችሁ የእግዚአብሔርን ቃል መስማት ወደ እግዚአብሔር ቤት መሄድ አለባችሁ። ወደ ቤተ ክርስቲያን አትሂዱ የሚሏችሁን ሰዎች መቃወም አለባችሁ። እንደዚህ የምታደርጉ ከሆነ እግዚአብሔር ብዙ ነገር ያሳውቃችኋል፣ ብዙ ነገሮችን ይገልጽላችኋል፣ በትምህርታችሁም ጎበዝ እንድትሆኑ ያደርጋችኋል። በሉ ልጆች፣ ስለ ኒቆዲሞስ ይህንን ያህል ካልኳችሁ ይበቃል። በሚቀጥለው ሳምንት ደግሞ ስለ ስምንተኛው ሳምንት ይዤላችሁ ቀርባለሁ። እስከዚያው ደህና አሰንብቱ። ዝግጅታችንን በዚሁ ጨርሰናል። እስካሁን ስትከታተሉት የነበረውን ዝግጅት ያዘጋጁላችሁና ያቀረቡላችሁ እህተ ፍሬት ውሃትና ቴዎድሮስ እሸቱ ነበር። እስከ ሳምንት፣ መልካም ሳምንት። በስልክ ቁጥር 712-432-1085 አክሰስ ኮድ 486533 ፓውንድ በመጫንና በድረ ገጻችን www.tawahedomedia.org ላይ በመግባት ዝግጅታችንን የምትከታተሉ አድማጮቻችን ሁሉ ይህንን እናንተ የምትከታተሉበትን መንገድ ለምታውቁ ሰው ሁሉ በመንገር የእግዚአብሔር ቃል ለሁሉም እንዲደርስ የበኩላችሁን ብታደርጉ መልካም ነው እንላለን። ማንኛውም ሰው በየትኛውም ቦታና ጊዜ ማድመጥ ስለሚችል ይህንን አድርጉ። ቀጣዩ ዝግጅታችን ጾምና ፈተናን በተመለከተ አጠር ያለች መጣጥፍ አለችን። አብረን ቆይ። ጥያቄ አለኝ። በዚህ መርሃግብር ከመመናን ለሚነሱ ጥያቄዎች አባቶችንና መምህራንን በመጠየቅ እንዲሁም
መጽሐፍትን በማገላበጥ መልሶቻቸውን አዘጋጅተን እናቀርባለን። ጥያቄ ያለኝ ተነስተልኛ አድማጮች፣ ዛሬ መነኩሴ ሳውና አባዝ መጠቀም ይችላል ወይ የሚል ጥያቄ አቀርባችሁልን አባ ጴጥሮስ እንደሚመልሱልን ሳምንት ቀጠሮ ይዘን ነበር። እነሆ ሳቸው መጽሐፍትን እየተከሱ ይመልሱልን አዳምጡ። በሕገ ልቦና በሕገ ኦሪትና በሕገ ወንጌል ስለ ክህነት አጀማመር በቤተክርስቲያናችን በሰፊው ተብራርቶና መጽሐፍ ቅዱስን ማስረጃ አድርጎ ማቅረብ ይቻላል። የክህነት ትርጉም ማገልገል ማለት ሲሆን ተክህነ ወይም ካህነ ከሚለው የግዕዝ ቃል የተመዘዘ ነው። የክህነት አገልግሎት የራሱ የሆኑ ስርዓቶችን ይዞ የተሰጣው ግለሰብ ከራሱ አልፎ ሌሎችንም በመግባሩ ያነጻል። ካህኑ ወይም መነኩሴው ለምእመናን አርአያ በመሆን ረገድ ሊለይ የሚችልባቸውን በርካታ ጉዳዮች አሉ። የዛሬው ጥያቄም ይህንን የመነኩሴውን ወይም የካህኑን የምግባር አርአያነት ይመለከታል። ዘመን የሚያፈራቸውን በርካታ ስልጣኔ ናቸው የሚባሉ ጉዳዮች ከቤተ ክርስቲያን አስተምሮ አንጻር መመልከት ማስፈላጊ የሆነ ነው። እነዚህን ጉዳዮች ግልጽ ለማድረግ ካህኑ ወይም መነኩሴው ይህንን ዘመን ያፈራውን የቴክኖሎጂ ውጤት የምቾትና የጤና አጠባበቅ ዘዴ ለመጠቀም ምን አነሳሳው የሚለውን መመልከቱ አይከፋም። አባ ጴጥሮስ የሚሉትን ስሙ። በቤተ ክርስቲያን መጽሐፍት ካህን ሳውና ባዝ ይጠቀም ወይም አይጠቀም የሚለው ግልጽ በሆነ ሁኔታ ተቀምጦ ባናገኘውም፣ ምክንያቱም ዘመን የሚወልዳቸው ቋንቋዎች ናቸው፣ ዘመን የሚያመጣቸው አገልግሎት ናቸው። ይሄ በመጽሐፉ ላይ እንደዚህ በግልጽ ተቀምጦ ባናገኘውም በሚቀራረብ አገላለጽ ግን ምን መሆን እንዳለበት ተቀምጦ እናገኛለን። በዚህ መሰረት መነኩሴው ሳውና ባዝ መጠቀም የፈለገው ለምንድን ነው ብለን ጥያቄ ማንሳት አለብን። ምናልባት ይሄ መነኩሴ መዋኘትን ወይም ደግሞ ሳውና ባዝ መጠቀምን የፈለገው በጤንነት ምክንያት ነው? ታሞ ብርድ መቶት ሌላ አይነት ህክምና ማግኘት ስላልቻለ በሐኪም ታዞለት ከዚህ በመሳሰለ ምክንያት ነው የሚለው እንደ አንደኛ ደረጃ እንይዛለን። ቤተክርስቲያን ቀኖናዊም ዶግማዊም ስርዓቶች አሏት። ቀኖና ስንል እንደ ግዜ ሁኔታ ከቤተ ክርስቲያን ተገቢውን ስልጣን ከተሰጣቸው አባቶች ሊስተካከሉና ሊሻሻሉ የሚችሉትን ማለት ነው። ዶግማ ከዚህ በተቃራኒው ሊለወጡ የማይችሉ የትምህርት ሃይማኖት ወይም መሰረተ እምነት ክፍሎችን ይይዛል። ይህ ዛሬ የምናነሳው የሳውና ባዝ ጉዳይ በግልጽ የቀኖና ጉዳይ ሆኖ እናገኘዋለን። አባ ያሉትም ከዚህ ብዙም አይርቅም። እንግዲህ ይህን ጥያቄ ለመመለስ ጥያቄውን በደንብ ደጋግሞ ማየት ያስፈልጋል። ምክንያቱም ይህ ጥያቄ ለምን ተጠየቀ? ሰዎች ይህን ጥያቄ ለምንድን ነው ሊያነሱ የቻሉት? ጥያቄውም ራሱን የቻለ ጥያቄ በመሆኑ ነው። ምክንያቱም በቤተ ክርስቲያን ስርዓት ቤተ ክርስቲያኗ የምትመራበት የራሷ የሆነ ህግና ስርዓት አላት። ይኸውም ዶግማና ቀኖና ነው። ዶግማ በፍጹም ሊሻሻል ሊስተካከል የማይችል የማይሻር ነው። ቀኖና ግን ጊዜን፣ ቦታን፣ ሁኔታን፣ የአይምሮን ንቃት ግንዛቤ ውስጥ በመክተት በቤተ ክርስቲያኗ በበላይ ሆኖ በሚመራው በቅዱስ ሲኖዶስ አማካኝነት ሊስተካከል ይችላል። ከላይ የተነሳው ጥያቄም ቀኖናን የሚመለከት እንጂ ዶግማን የሚመለከት አይደለም። ከወቅታዊ ጋር የተያያዘ ወይም ደግሞ ከሰዎች ከዕለታዊ ኑሯቸው ጋር የተያያዘ በመሆኑ ነው። የሰው ልጆች ጤናችን ሲጓደል ወደ ሕክምና ጣቢያዎችና መራ ዘንድ የሚያስገድዱ በርካታ ጉዳዮች ይገጥሙናል። ካህናት ወይም መነኮሳትም እንዲሁ ጤናቸው ቢጓደል ሕክምና ወደሚያገኙበት ስፍራ ሊሄዱ ይችላሉ። ሳውና ባዝ ለአንዳንድ የህመም አይነቶች ፈውስ ይሰጣል መባሉን እንሰማለን። ካህኑ ወይም መነኩሴው ከህመሙ ለመፈወስ የሳውና ባዝ ቢጠቀምስ? እንደኔ በህመም በጤንነት መጓደል ምክንያት ከሆነ መጠቀሙ ብዙ የሚጎዳ አይመስለኝም። በጤንነት ምክንያት መነኩሴው ወይም ካህኑ ከዚህ በተለየ መልኩ ሳውና ባዝ ገብተው ቢሆንስ? ከጤንነት ጉዳይ በተለየ ሁኔታ ራስን ለማዝናናት፣ ስጋን ደስ ለማሰኘት፣ የመልክን ውበትና ቅርጽ ለመጠበቅ ከሆነ ግን የሚጠቅመው ሳይሆን የሚጎዳው ነው። ይሄ ደግሞ የሆነበት ምክንያት በፍትሐ ነገሥት መነኮሳት እንዴት ሊኖሩ ይችላሉ ወይም ደግሞ ምን ይመስላሉ ተብሎ ሲያስቀምጠው መጽሐፉ ምን ብሏል? ወመነኮሳትኒ መላእክት ምድራውያን ወሰብ ሰማያውያን ይላቸዋል። ምን ማለት ነው? ምድራውያን መላእክት ናቸው። በዚህ ምድር ያሉ መላእክት ናቸው መነኮሳት። በሰማይ ያሉ ወሰብ ሰማያውያን፣ በሰማይ ያሉ ሰዎች እንደገና ደግሞ በምድር ያሉ መላእክት ናቸው።
አናኗሯቸው አሁን በምድር ያሉ መነኮሳት የሚከተሉት ፍርአት የሰውን ፍርአት ሳይሆን የመላእክትን ፍርአት ነው። ይሄ ደግሞ እንዲያሰኛቸው ምንድነው? ከሰው መለየታቸው አነም ውት በሃበ ዓለም ወዓለም ውት በሃቤ እኔ በዓለም ውት ነኝ እኔ ለዓለም የሞትክ ነኝ ዓለምም ለኔ ሞታችነት እንደሚለው ቅዱስ ጳውሎስ እነሱም ለኃጢአት የተነሳን ለጽድቅ ግን የሞትነን ብለው ስለሚናገሩ በዚህ ዓለም ካለው ነገር የተለዩ ናቸው ነው። እንደ አቅማቸው ክርስቶስን ያከሉ የመሰሉ ናቸው። በስራቸውም ሁሉ ሐዋርያትን ያከሉ የመሰሉ ናቸው። ስለዚህ መነኩሴ ጊዜው ማሳለፍ ያለበት በመዝናናት ሳውና ባዝ በመጠቀም የተለያዩ ፊልምና ሰውነትን የሚያዝናኑ ቦታዎች በመግባት ሳይሆን በመጽሐፈ ነገስት ላይ በመጽሐፈ መነኮሳትም ላይ ተቀምጦም እንደምናገኘው በጾም በጸሎት በቁመት በመግባት ስራ በመስራት በትሩፋት መጽሐፍን ቅዱሳት መጽሐፍትን በመመልከት በእንዲህ አይነት ነው ህይወታቸው ኑሯቸው ሊመሩ የሚገባው ነው የሚለው። ካህናት እንዴት ሊኖሩ እንደሚገባ ለመግለጽ መጽሐፍ ቅዱሳዊ አስተምህሮቶችን መመልከቱ ግልጽ ለማድረግ ይረዳናል። ቅዱስ ጳውሎስ ለሮሚ ክርስቲያኖች ሲጽፍላቸው በምዕራፍ 12 ቁጥር 2 ላይ ምን ይላል? ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው ይላል። ይሄ ለመነኩሴ ትልቅ መመሪያው ነው። ምክንያቱም በህይወቱ ውስጥ ያለ መነኩሴ ስለ ኃጢአት በዓለም ለሚሰራው ነገር ተሳታፊ አይደለም፣ የሞተ ነው። ኃጢአትን ላይሰራ የሞተ ነው። ለጽድቅ ግን የተነሳ ነው፣ ለጽድቅ የቆመ ነው። ኃጢአት መጥቶ በላዩ ላይ እንዳይሰለጥን ይጸልያል፣ ይጾማል፣ ይሰግዳል፣ ትሩፋትን ይሰራል። ነገር ግን ጊዜውን በዋዛና በፈዛዛ በከንቱ አያሳልፍ። ቅዱስ ጳውሎስ አሁንም ምን ይላል? በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። መነኮሳትም በልባቸው ሰማያውያን ምድራውያን መላእክት እስከተባሉ ድረስ መለወጥ ዓለምን መጥላት መተው እንጂ ይህንን ዓለም ሊመስሉ አይገባቸውም። አባ ጴጥሮስ ለመልሳቸው ማጠናከሪያ መጽሐፈ መነኮሳትን ማስረጃ አድርገው አቅርበዋል። መጽሐፈ መነኮሳት መነኩሴ ሰውነቱን ሲታጠብ ወይም ደግሞ ልብሱን ሲያወልቅ ከሰው ተለይቶ ማውለቅ አለበት ይላል። ይህ የሚሆነበት ምክንያት ምንድን ነው? ለምሳሌ ሰውነቱ ወፍሮ ከሆነ መነኩሴው ልብሱን በሚያወልቅበት ሰዓት ሌሎች የሚያዩት ሰዎች ከወፈረ ምንድን ነው የሚሉት? ይሄ የማይጾም የማይጸልይ መነኩሴ ነው፣ ዝም ብሎ የማይሰግድ ዝም ብሎ የሚበላ ሆድ ያበዛ መነኩሴ ነው ብለው እሱ የሚጾም እንኳን ቢሆን ሰዎች ይሰናከሉበታል። ሁለተኛ ደግሞ ሰውነቱ ከስቶ ከሆነ ሰዎች ምን ብለው ይናገራሉ? ይሄ መነኩሴ እኮ ይላሉ በመደነቅ። ስለሚጾም ብዙ ሰዓት ይጾማል ማለት ነው፣ ለዚህ እኮ ነው እንዲህ ሰውነቱ የከሳው ይላሉ። ስለዚህ ውዳሴ ከንቱ ሊሆንበት ነው። እንደተባለው ያ ሰው ወይ እየጾመ ሊሆን ይችላል፣ አለያም ደግሞ በሌላ ምክንያት ከስቶ ሊሆን ይችላል። ግን በውዳሴ ከንቱ ምክንያት ሊያገኝ የነበረው ሊሰጠው የነበረው ዋጋ እንዲሁ ይቀርበታል ማለት ነው። ካህንን በመቅደስ ላይ እንዳለች መብራት በተራራ ላይ እንደተመሰረተች መንደር ሁሉ ያየዋል። የዘላለም ሕይወትና ድህነትን ፈላጊ ለሆነው ሕዝብ ጠባቂዎች ናቸው። ነፍሳት ወደ ሲኦል እንዳይወርዱ ከጠላት ዲያብሎስ የሚጠብቁም ናቸው። ከፈጣሪ የተሰጣቸው ኃላፊነት ከባድ ነው። በዚህ ዓለም እንቅስቃሴውና በምግባሩ ምዕመናን ብዙ ይማራሉ። አምላክ ቢፈቅድና ብንገናኝ ሳምንት በግዕዝና በሌሎች ቋንቋ መጸለይ ልዩነት ይኖራል ወይ ብላችሁ ለጠየቃችሁን አባቶችን ጠይቀን ያገኘነውን መልስ ይዘን ለመምጣት እንሞክራለን። መልካም ሳምንት። የተከበራችሁ አድማጮቻችን፣ ጥያቄዎቻችሁን በሚቀጥለው አድራሻችን ልትልኩልን ትችላላችሁ። ኢሜይል tiaqemk@gmail.com tiaqemk@gmail.com። ይህ የምትከታተሉት የማህበረ ቅዱሳን ዝግጅት ነው። ወደ መጨረሻው ዝግጅታችን ነው አሁን የምናልፈው። ይኸውም የትንሣኤ ግዕዝ ዝግጅታችን ነው። ካለፈው ሳምንት የሚቀጥለው ነው የምናስደምጣችሁ። ከዛ በፊት ግን ላስተያየታችሁ 2025969888 ስልክ ቁጥራችን ነው፣ ደውሉልን። ወደ ትንሣኤ ግዕዝ ዝግጅታችን እናልፋለን። ተከታተሉት። Ethiopia haga romu lelikaunti
ትንሳኤ ግዝ በዚህ ሬዲዮ መርሃ ግብር ለሀገራችን ኢትዮጵያ ብሎም ለመላው ዓለም ስነ ጽሁፍ በዜማ በቅኔ በፍልስፍናና በኪነት ረገድ ከፍተኛ አስተዋጽኦ ስላደረገውና የማንነታችን መገለጫና የእኛነታችን መኩሪያ ስለሆነው ሳናበው ግዝ የምንማርበት መርሃ ግብር ነው። ትንሳኤ ግዝ እንደምን ሰነበታችሁ አድማጮቻችን። በግዕዝ ቋንቋ ላይ መፍቀሪያ ነግዕዝ በሚል ስለ ግዕዝ ቋንቋ እድገት አስተዋጽኦ ያደረጉ ከውጭ ሀገርና ባለፈው ሳምንት ደግሞ ከሀገር ውስጥ ንቅዱስ ያሬድን አባ ጊዮርጊስ ዘጋስጫና ከነገስታት ወገን አብርሃም አጽብሃ ከመምህር ደሴ ቀለብ ጋር በመሆን አቅርበንላችሁ ነበር። ለዛሬ የመጨረሻውን ክፍል ይዘንላችሁ ቀርበናል። መምህር ደሴ ቀለብ ለግዕዝ ቋንቋ እድገት የጎላ አስተዋጽኦ ነበራቸው ያሉትን አባቶች በዝርዝር ይነግሩናል። አባ ጊዮርጊስ ብዙ ሊቃውንትን አስተምሯል። ብዙ ሰዎችን አስተምሯል። ነገስታትን አስተምሯል። የንጉሱን ልጆች አስተምሯል። ለምሳሌ ለመስፍኑም ሳይቀለት ይወሮስ ድርሰት ደርሶለታል። የአጼ ዳዊት ልጆች አስተምሯል። ሴቶችን አስተምሯል። አጼ ዘርዓ ያዕቆብን አስተምሯል። በዚህ ዘመን ታዲያ እንግዲህ የግዕዝ ቋንቋ ስነ ጽሑፍ ነገስታት ሁሉ የደረሱ እንዲሄዱ አርአያ ወይም ምሳሌ የሆኑበት ነው እና በዚህም አጼ ዘርዓ ያዕቆብ ድርሰት እንደደረሱ መረጃና ምስክር ይገኛል ማለት ነው። እንግዲህ ይሄ አንዱ የታሪክ መረጃ ነው። ሌላው እና የጋራ ጻሃይ ተክለ ሃይማኖት ናቸው። እነዚህም የፌደራሊዝም ቅርጽና በየገዳማቱ የጻፉ እንዳይጠፋ ያደረጉ ታላቅ አባት ናቸው። በኢትዮጵያ ታሪክ እንግዲህ የፊደል ቅርጽና ትርጉም በደንብ ተቀምጦ የመጣበት ነው። አሁን ብዙ ጊዜ ሃ ምንድነው? ለምንድነው? ሃመሩ ሃ ምንድነው? ትርጉሙ ምንድነው የሚለውን ብዙ ሰው ለይቶ ያውቀው። እነዚህ ግን ከጥንት ዘመን ጀምሮ ትርጉም የሰጣቸው እና ስዕላዊ መሆናቸው የተቀመጠ ያንን ደግሞ ስዕላዊ ትርጉማቸውን ሳያዛቡ ተሳቱ ቅዱሳን እንድጠቀሙበት እና አቡነ ገሪማ ወይም የመደራው ታላቅ አባት ምስክር ናቸው ማለት ነው። እነ ዮሐንስ ገብላዊ እነዚህ ሁሉ የሚዘከሩ ናቸው። በአማራ ሳይንት በቦረና በደብረ ታቦር ማለት ነው የግዕዝን ቋንቋ ዋና አንዱ የግዕዝ ቋንቋ መገለጫ ሀብት ከሆነው ቅኔ ነው። ቅኔ ግዕዝ ሲሰፋበት በተለይ በቅኔ ቤት ሕያው ሆኖ እንዲኖር የተደረገበት መሆኑን የምናይበት ነው። ይህን ካደረጉት ዮሐንስ ገብላዊ ይጠቀሳሉ። ዮሐንስ ገብላዊ በዚህ የግዕዝ ቅኔ ሆኖ እንዲቀጥል ትልቅ ሚና የተጫወቱ ወይም ለሰናችን አስተዋጽኦ ያደረጉ ታላቅ ሊቅ ናቸው ዮሐንስ ገብላዊ። በዚህ እንግዲህ እሳቸው ብቻ ሳይሆኑ ሰምራአብ አሉ። ሰምራአብ ደግሞ ድድቅ ወልደ ማርያምን አስተምረዋል። እንዲያለ እንደቀጠለ ነው የምንመለከተው። በተለይ ደግሞ ተዋነይ እና ድድቅ ገብረ ማርያም በዚህ በቅኔ መስፋፋት ትልቅ ሚና አላቸው። በተለይም አሁን ተዋነይ በጣና ገዳማት በጣና ውስጥ የግዕዝን ቅኔ አንዱን መገለጫ ይዞ የወጣ ታላቅ አባት ነው። በዚህም ሲዘከር ይኖራል ማለት ነው። እንግዲህ እነዚህን ተቀስነ የቅኔው ማይነቱ ራሱ ተከፋፍሎ በአይነት ተከፋፍሎ እንዲስፋፋ ሆኗል። በዚህ ዘመን የነበሩ ነገስታቱ መኳንንት ሁሉ ቅኔ እየተቀኙ እንደነበር እናያለን። የድሮ ቅኔም እስካሁን ድረስ መልኩን እያሳደገ ራሱን እያሳደገ የመጣበት ሁኔታ የቅኔያቱን ታሪክ ብንመለከት እናገኛለን። ዮሐንስ ደግሞ በጎንደር የነበሩት በቅኔ በመራቀቅ ለናጽያ አዳም ሰገድ ይያስ ሁሉ ቅኔ በማቅረብ የቅኔን ምስጢር ያሳዩ የነበሩ ናቸው። አለቃ ገብረሃና የአራቱ ጉባኤ ሊቅ ናቸው። እሳቸውም ቅኔን በማስተማርና አቋቋም ደግሞ ያቋቋመ ተክለ የሚባለውን በልጃቸው ስም የተሰየመውን በማስፋፋት ይታወቃሉ። ብዙዎች እንግዲህ ሊቃውንት የግዕዝ ቅኔ እንዲስፋፋ በማድረግ ብዙ ምሁራን በማውጣት እነ መላከ ምሕረት ጥበቡ እንግዲህ ስማቸውን ጠቅሰን አንዘልቀውም። በጣም በግዕዝ ቅኔያት ላይ መላከ ብርሃን አድማሱ ጀንበሬ አስቀምጠዋቸዋል። ቅኔያቸውን የሊቃውንቱን ቅኔ አስቀምጠዋል። የሊቃውንቱ ቅኔ በየዘመኑ ደግሞ ምን ይመስላል የሚሉትን ተቀምጠው ስለምናገኝ እነዚያ ሁሉ የሊቃውንት ቅኔያት የሊቃውንቱን አስተዋጽኦ የሚያሳዩ እንደነበረ ነው የምንረዳው። እንግዲህ የኢትዮጵያ ቤተክርስቲያን ሊቃውንት
ከቀደምቶቹ ስራዎች መካከል ብንመለከትም ብዙ ስራ ከሰሩት ለምሳሌ ከቀደምቶቹ አሁን የተቀሰናቸው ገኛሉ። በኋላም በ19ኛውና በ20ኛው ክፍለ ዘመን ብዙ ሊቃውንት በኢትዮጵያ ግዕዝን ይስፋፋ የግዕዝን ይስፋፋ አድርጓል። እንግዲህ የግዕዝን ይስፋፋ አብሮ የግዕዝ ቋንቋም ይስፋፋ በሰምና በወርቁ በመገለጫው ይስፋፋ እናገኛለን። ይሄን ከሰሩት አባተ ክለማርያም ወልደ ሰማሃሪ አባ ያቆ ግብረየስ አለቃ ታዬ ብዙ ሊቃውንት ግዕዝን አስፋፍተዋል። በተለይም ደግሞ የኢትዮጵያ የሳን ሊቃውንት አሁን ስማቸውን ዘርዝረን የማንጠቅሰው በአጠቃላይ ብዙ አይናማ የሆኑ በመጽሐፍት በብሉይ ትርጓሜ ቤት ያሉ መስክሮች፣ በአዲስ ትርጓሜ ቤት ያሉ መስክሮች፣ በአቋቋም ቤት ያሉ መስክሮች፣ በቅኔ ትምህርት ያሉ መስክሮች፣ በየቦታው ያሉ የቤተ ሳይንቱ ሊቃውንት መምህራን መስክሮች ሁሉ ግዕዝን በመጠበቅ አስተዋጽኦ አድርገው ዛሬ ያሉት እንግዲህ የቅኔ ቤት ያብነት ትምህርት ቤት ማለት ነው። የድጓ የቅዳሴ መስክር ቤቶችን ብናይ ያ መስክር ነው ማለት ነው። ያሉበትን መስክሮች ብንመለከት ለግዕዝ ቋንቋ መጠበቅ ትልቅ አስተዋጽኦ ያደረጉ እንረዳለን ማለት ነው። አለቃ ክፍለ ጊዮርጊስ፣ አለቃ ኪዳነ ወልድ ክፍለ መጽሐፈ ሰዋስው ወግስ ወመዝገበ ቃላት አዲስ ያሳተሙ የሳቸው መምህር ደግሞ አለቃ ክፍለ ጊዮርጊስ መጽሐፈ ሰዋስው ወግስ ወመዝገበ ቃላትን ቀድመው ረቂቁን ያዘጋጁ እና አለቃ ደስታ ተክለ ወልድ መጽሐፈ ሰዋስው ወግስ ወመዝገበ ቃላትን ያሳተሙ ብዙዎችን መጥቀስ እንችላለን። አለቃ ስረሲኔ ሰው የካም መታሰቢያን የጻፉ ትቤ አክሱም መኑ አንተ የሚሉን የጻፉ ናቸው። ብላቴን ጌታ ሀብሩ ወልደ ስላሴ መጽሐፈ ቅኔን ያዘጋጁ ናቸው። መምህር የጊስ ወርቄ መላከ አርያም ይትባረክ መርሻ ዜና ማርቆስ ከቅርቦቹ መምህር ያሬድ ፋንታ ወይም አለቃ ያሬድ ፍኖተ ግዕዝን ያዘጋጁ ዜና ማርቆስ ግዕዝን በመግቢያ ደረጃ ያዘጋጁ እንደገና ጥንታዊ ግዕዝ በዘመናዊ መልኩ በሚል ፊት ለፊቱ የአክሱም ሐውልት ያለበት መጽሐፍ ያዘጋጁ በተለይ እኒህ መምህር ዜና ማርቆስ ብዙ ሊቃውንት ሳይጽፉ እንደው በመጽሐፉ አርያ የሆኑ ናቸው ማለት እንችላለን። መርጌታ ልሳነ ወርቅ ገብረ ጊዮርጊስ ጥንታዊ ስርዓተ ማህሌት ዘአቡነ ያሬድ ሊቅ በሚል ያዘጋጁ ዶክተር ኢሳያስ አለሜ እንግዳ የግዕዝ አረብኛ ቃላትን ተዛምዱ ያዘጋጁ ናቸው። በእውነቱ እኒህም ትልቅ ሊቅ ናቸው፣ በጣም ትልቅ ሊቅ ናቸው። የግዕዝና የአረብኛ ቋንቋን መመሳሰል ከጥንት አንድ መሆናቸውን አንድ መሰረት እንዳላቸው ማለትም ሴማዊ መሰረት እንዳላቸው በመጥቀስ እያገናኙ ግዕዝን ማንም ሰው ሊማረው እንደሚገባ ያዘጋጁ ናቸው። ታላቁ ሊቅ አለቃ አፈወርቅ ዘውዴ ሀገረ መጽሐፍትን ያዘጋጁ ናቸው። እኒህ አባት ቦረና የነበሩ በኋላም ጣሊያን ኢትዮጵያ በወረረ ጊዜ ደብረ ኤልያስ ጎጃም ውስጥ በትልቅ አንድ ቅኔያቸው የሚዘከሩበት አለ። በመወልድ ቅኔያቸው ጣሊያን ኢትዮጵያ በወረረ ጊዜ ቅርሱ ሲጠፋ እንደገና አድባራት በቦምብ ሲጋዩ ወይም ሲቃጠሉ በቅኔያቸው ያንን ምስጢር ያን መከራ ማይ አይ ሃይማ በለን በመዓልት ወበሌት እያሉ በቅኔያቸው ያን ሁሉ መከራ ሲናገሩ ነበር። ተበቃሊሁ ለሰብ ነዋየ እዴሁ እያሉ እስመ በዓለ ወርቅ ወርቅ ተፈትነ በእሳት እያሉ ይናገሩ የነበሩ ናቸው። እኒህ አባት እንግዲህ ታላቅ ሊቅ አፈወርቅ ዘውዴ ይባላሉ። እንደገና መምህር ዘርዓ ዳዊት አድኃና ወይም እሳቸው ደግሞ በመርሆ ሰዋስው ዘልሳነ ግዕዝ የሚል መጽሐፋቸው አሁንም በድጋሚ የታተመ በቅድስት ሥላሴ መንፈሳዊ ኮሌጅ የሚያስተምሩ ናቸው። እንደገና ሊቁ መላከ አርያም ይትባረክ መርሻ ቀድም ያለው የግዕዝ አገባብ የቅኔ መንገዶችን ያዘጋጁ ናቸው። ሊቀ ሕሩያን በላይ መኮንን ሕያው ልሳን ያዘጋጁ ናቸው። እነዚህ ሊቃውንት እንግዲህ ለኢትዮጵያ ቋንቋ ለኢትዮጵያ ልሳን ለግዕዝ መስፋፋት በጣም ትልቅ አስተዋጽኦ ያደረጉ እንዲሁም ስማቸውን የማናውቃቸው መጽሐፎቻቸው ሁሉ በአንዳንድ አብያተ መጽሐፍት አሁን የሚገኙ ለጊዜው ያላቀረብንላቸው ብዙ ሊቃውንት አሉ። እነ መምህር ፍስሐ ጽዮን የሚባሉ ታላላቅ ሊቃውንት አሉ። እነ ዶክተር ለይኩን፣ እነዚህ ሁሉ በግዕዝ ቋንቋ መስፋፋት አስተዋጽኦ ያደረጉ ምሁራን ናቸው ማለት ነው። እና አሁንም ቢሆን ይሄ ነገር እየተጠናከረ እየቀጠለ ያለበት ሁኔታ ይገኛል። ሁሉም ግዕዝ ሊማረው እነዚህ ሊቃውንት ያደረጉትን አስተዋጽኦ ሳይዘነጋ ከእነዚህ ሊቃውንት ፍሬ በረከት እንዲሳተፍ እንዲማር የእነሱን እውቀት እንዲያውቅ እንዲረዳ እንዲያገኝ የግዴታ መሆን አለበት። ያ ብቻ ሳይሆን ደግሞ ተምሮ ማስተላለፍ፣ ተምሮ ማስተማር ኢትዮጵያዊ ሁሉ ግዕዝን እንዲማር፣ ሕፃናት ሁሉ እንዲማሩ፣ ለሕፃናት የሚሆን ደግሞ እንዲዘጋጅ ሁሉም እንዲተጋ እንደሚገባውና አሁንም ብዙ ስራ የሚሰሩ ምሁራን ግዕዝን በማስፋፋት ትልቅ አርአያ የሆኑ መገናኛ ብዙሃን ሁሉ እየሰማን ነው፣ እያየን ነው። ሁላችንም በዚህ እንድንሳተፍ እግረ መንገዴን አስተላልፋለሁ። በዚህ በአዲስ አበባ ዩኒቨርሲቲም ደግሞ የፊሎሎጂ ትምህርትን የመሰረቱ ምሁራን፣ ዘመናዊ ምሁራን ለግዕዝ ቋንቋ መስፋፋት አስተዋጽኦ እያደረጉ እንደሆነ መዘንጋት የለበትም።
በዩኒቨርሲቲ ያስተምሩ ግን ያስተማሩ ያሉ ምሁራንም ካሁን በፊትም ያስተማሩ እነ አሳለማዩ ሞገስ ሁሉ እነዚህ ሁሉ ትልቅ አስተዋጽኦ ያደረጉ ናቸው። እግረ መንገድን ለማስተዋወስ ያህል ነው። ተነሽ ኢትዮጵያን በላ ሃሌሉያ ተነሽ ኢትዮጵያ። እንግዲህ አድማጮቻችን ለተከታታይ ሳምንታት ለግዝ ቋንቋ እድገት አስተዋጽኦ ያደረጉ ብዙ ኢትዮጵያን ሊቃውንት እንዲሁም ከውጭ ሀገር የተለያዩ ምሁራንን በማንሳት ለማየት ሞክረናል። በሚቀጥለው ሳምንት ዝግጅታችን ግዝ ቋንቋ የማን ነው በሚል ለተከታታይ ሳምንታት የሚቆይ መርሃ ግብር እናቀርብላችኋለን። እስከዚያው ሰላም እግዚአብሔር ከእናንተ ጋር ይሁን። መልካም ሳምንት። አበሃለው ብዙሃት ለሳናት በህያት ባዝ በተሰብ። እንግዲህ አድማጮቻችን በዝግጅታችን ዙሪያ አስተያየትም ሆነ ጥያቄ ካላችሁ ደውሉልን። ስለነበረን ጊዜ እግዚአብሔር አምላክ የተመሰገነ ይሁን። ሳምንት በሌላ ዝግጅት እስከምንገናኝ የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። ደህና ሰንብቱ። ያቀረበላችሁ በማህበረ ቅዱሳን የዋሽንግተን ዲሲ እና አካባቢው ቀጠና ማዕከል የሬዲዮ ዝግጅት ክፍል በመርሃ ግብሩ እንደተማራችሁ ተስፋ ያደርጋል። አስተያየትም ሆነ ጥያቄ ካላችሁ አድራሻችን ማህበረ ቅዱሳን የፖስታ ሳጥን ቁጥር 13041 ሲልቨር ስፕሪንግ ሜሪላንድ 20911 ስልክ ለምትደውሉልን የስልክ ቁጥራችን 2408995215 ወይም 2408885523 እንዲሁም የሬዲዮ ዝግጅታችንን በኢንተርኔት መከታተል ለምትፈልጉ የድረገጽ አድራሻችን tawahedomedia.org እና ማህበረቅዱሳን.org ብላችሁ መከታተል የምትችሉ መሆኑን እንገልጻለን። የኢሜል አድራሻችን dcradio@tawahedomedia.org ነው። ሬዲዮ ተግባቢር አይለየን።